ሰላም ጤና ስትልን እየተወደዳችሁ የዚህ ፔጅ ተከታታዮች መለሰ አብርሃም ነኝ ከዚህ ከሀዲያ ሚዲያ ሀውስ እና ፌስቡክ ቻናል ዛሬ እንደተለመደው እንድንወያይ መጥቻአለው በእነዚህ በሁለት ሶስት ቀናት የላይቭ ዲስክሽን ላይ አልነበርኩኝም አልገባሁኝም አሁን ግን መጥቻአለው ስለዚህ ጥቂት ደቂቃዎችን ብቻ በዚህ ጉዳይ ላይ ከላይ በተጻፈው ጉዳይ ማለት ነው ውይይት እናደርጋለን ለምንድ ነው ክልል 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 እያለን የምንጮኸው እኛ ሰዎች በተለይም እኔ እንድን ያሉ ሌሎች ጓደኞችም ምንድን ነው ተከፍለን ነው ወይ ደግሞ አብደን ነው ወይ ስተን ነው ወይ ምንድን ክልል ክልል እያለን የምንጮኸው ለምንድን ነው የምለውን ነው ዛሬ የምላሽ መስጠት አስፈላጊ ሆነ ያገኘት ማለት ነው ቲንክ ክሊን ማይ ካሜራ እስቲ ካሜራን ላጽዳ እንዴ ሼር አድርጉ እስከዛ የገባችሁ ሰዎች ሼር እያደረጋችሁ ቆዩ ሼር አድርጉ ሼር እያደረጋችሁ ቆዩ እኔ ካሜራን አጽድቼ ከዛ በኋላ ውይይታችን ይንቀጥላለን ተስተካክለዋል ሼር አድርጋቸዋል ብዬ የምንወያየው ውይይት ለበርካቶች እንድደርስ ሼር ብታረጉ መልካም ነው አንዳንድ ጊዜ በአንዳንድ ነገሮች ማግባባት ጥሩ ነው ምናልባት የማረቆ የቀቤናና የወለን ልጆችም በኋላ ላይ ከእናንተ ጋር ስላልተግባባን ጉዳይ ግልጽ አድርጌ ምላሽ ስትሰጥ እንግባባልን ብያስባለው

ውይይቱን የምናደርገው በአማርኛ ነው ለአጭር ደቂቃዎች የመጀመሪያው ሰላምታ ነው መጠየቅ ምፈልገው ኦኬ ሰላም እላችኋለሁ በያላችሁበት አዲስ የገባችሁትንም ቀደም ምስል እንደገባው ሰላም ተስጠቀንባችሁትንም አንድ ላይ ሰላም እላችኋለሁ በያላችሁበት ሰላማችሁ የበዛ ይሁን መለሰው አብርሃም ነኝ እናንተ ደግሞ ማናችሁ ናችሁ ከየት ናችሁ ኮሜንት ለሳብ ማነው ማስቀመጥ ትችላላችሁ ማየት ይችላል የሚችልም ማለት ነው ከዚህ ውጭ ግን ከሰላምቶ መቀጠል ሀዲያ በክልል እንድደራጅ የምንለው ሌሎች ህዝቦችም በክልል ይደራጁ ብለን የምንናገረው አብደን ነው ተከፍሎን ነው ወይ አላዋቂ ወይም የተሳሳትን ሆነን ነው ለምንድን ነው የሚለውን ምላሽ ከሰጠው በኋላ እኛ ለምን ክልል ክልል እንደምንል ምላሽ ከሰጠው በኋላ ይገባችኋል ባይገባችሁም እኔ ይህንን ላፍትነት ወይም ላፍነት ተውጥቻለው በሚለው እያዝልኛል ማለት ነው በመሰረቱ ክልል ያልን እኛ አይደለንም ወይም ደግሞ የሀድያይዝ በክልል እንዲደራጅ ወይም ብሄር ብሔረሰቦች በክልል ይደራጅ የሚሉን ሀሳብ ፎዘፈርስ ታይም እኛ ደለን አመንጨተን ይሰጠን ክልል ክልል እያላል ነውን እኛ ደለንም ኢስ ዘ ኮንስቲቱሽን ኦፍ ዲስ ካንትሪ ይሄ በአሱጋንሲ

ደንግጎ ያስቀመጠው ህገ መንግስቱ እንጂ መለሰ አብርሃም አይደለም በእናታችሁ አንዳንድ ትልቅ የምንላችሁ ሰዎች ባለስልጣናት የምንላችሁ ምውራን የምንላችሁ አዋቂዎች የምንላችሁ በዝምታችሁ ወይም ከዝምታችሁ የተነሳ ወይ የተነሳ ወይም ደግሞ የሆነ ፊዚካሊዝም ብላችሁ ሀምሳ የተሸከመ በቆሎ ታቃላችሁ ኦንትዩ በቆላ ነው የሚባለው በነገራችን ላይ አምስት የተሸከመ በቆሎ የምትመስሉ ሰዎች በደንብ እንዲገባችሁ መንገር አለብኝ እንዴ ህገ መንግስቱ የተጻፈውን ነገር በመናገራችን ሌላ አላማ ያለው ሌላ ተሊኮ ያለው እንዴት ይባላል እኔ ክልል ክልል ስል ሌላ ተሊኮ እንዳለኝ ካመለከታችሁ የደግመዋለው እኔ ክልል ክልል ስላልኩኝ ሌላ አላማ ያለኝ እና የተከፈለኝ መጥፎ ነገር ማስብ ከማሰላችሁ ህገ መንግስቱ እኮ ደንግጎ አስቀምጠል ታለ አድማችሁ ለህገ መንግስቱ እንዴ ይቀየር የህገ መንግስት ይቀደድ ብላችሁ ለህገ መንግስቱ ነው ተቃውሞ ማሰማት ያለባቸው እኔ ስናገር ከህገ መንግስቱ ሪፈር እያደረኩ ነው የምናገረው ህገ መንግስቱን እያጣቀስኩ በህገ መንግስቱ ይሰማል አለ በትክክል ይሰማል ይቅርታ ስ ሳልጠይቃችሁ ነው የቀጠልኩትና ጥርት ብሎ የሚሰማ ከሆነ ይሰማል በሎ አንድ ሁለት ሰው ይሰማል ካለ ጥርት ብሎ ይሰማል ድም ወይስ የምጮ ነገር አለው ይሄ ማይክራፎን ትንሽ የሆነ ምጮ ነገር አለው ይመስለኛልና ለዚያ እስቲ ይሰማል ለምለሆን እየጠበኩኝ ነው ኮመንት ላይ ፋስት መሆን አለባችሁ ይሰማል ብቻ ብትሉ አዎ ይሰማል ወይም ችግር አለ የምለሆን ገልጽ አርጉልኝ ኦኬ አዎ የምል አይቻለሁ ይሰማለሁ ብዬ አዎ ከተባለ ያው ማለት ነው ስለዚህ እስቲ አጠራ አጠር እያረ ግልጽ እናድርግላችሁ ህገ መንግስቱ ላይ በሀገራችን ህገ መንግስት በሶፍት ኮፒም ሆነ በሀርድ ኮፒ አንስተን ስናነበው ከምናነባቸው አንቀጾች አንቀጾችን ይዘዋል ህገ መንግስት እና ይህ ህገ መንግስት ከህጎች ሁሉ የበላይ ነው ይላለ የትኛውም ህግ ከዚህ ህገ መንግስት ጋር ተናቦ የሚጣረስ ከሆነ ተቀባይነት አይኖረውም ይላል እኛ ደግሞ ሲቪክ ስለ ስንማር እስካሁንም ያልተሻረ አንድ ነገር አለ ሁሉም ሰው ከህገ በታች ነው የሚለውን ተምረናል እሺ ህገ መንግስትን ልችር የሚችል ህዝብ ተስማምቶ በምንድነ ውሳኔ አድርጎ ካልሆነ በስተቀር ህገ መንግስትን የማይተገብር ወይ በህገ መንግስቱ የማይገዛ አይኖርም ማለት ነው በዚህ ንግግር በህገ መንግስቱ ላይ በተቀመጠ ሁኔታ ማለት ነው ስለዚህ ህገ መንግስቱን ማሻርክ አልተቻለ ካልፈለጋችሁ ህገ መንግስቱ ማይሻርከ ይሻር እያልኩ አለም በነገራችን ላይ ይሻር ብባል ከሚቃወሙት አንደኛው እኔ ነኝ ነገር ግን ህገ መንግስቱ ሳይሻር ህገ መንግስቱ ሳይሻር ይሄ ማለት እኮ የሆነ ሱቅ ላይ ዘይትና ሱካር ልንወስድለን ስ አማርኛ ዘይትና ሱካር ልንወስድ እንሄዳለን ስም ዝርዝራችን ተለጥፏል የእኔ ስም ዘመለሰ አብርሃም የሚል ስም አለ ስኳርም ዘይትም በኔ ስም መጥተዋል ሲጠኝ ስለው አልሰጥህም አብደነው እንደዛ የምጠይቀው እንዴት መጣ እብድነህ እንደምባል እኮ ነው ተካፍለው ነው አሁን ባለሰው ዛይትና ስኳር ልትወስዶ ስትሄዱ ስማቸው ተለጥፎ በእናንተ ስም ስኳርና ዛይት መጥቶ አብደነው እንደዚህ ሱቅ የመጣሁ ብሎ ቢሰድባችሁ ምን ትላላችሁ እናንተ እኛን እኮ እንደዛ ነው ያላችሁ በተለይም ሰሜናዊያን በተለይም አዲስ አበባ የምትሉ በተለይም ቀድማችሁ በክል የተደራጃችሁ ከዛ ቀጥሎ ደግሞ አሁን የክልል ጥያቄ የጠየቁ ብሔር ብሔረሰቦች አሉ አደለ ከእነዚህ ብሄር ብሔረሰቦች ጋር የምትኖሩ ራሳችሁ የእኛ ብር ብሔረሰቦች ልጆች ጭምር ይህን ጥያቄ ታነሳላችሁ እስቲ አቅጣጫ አንዴ እንዲ ልጠቁም አሁን እንዲ ነው ወደ እኛ ነው በተቃራኒ ወደዛ ሊጠቁም ዛ ምን መንግስት አለ ህገ መንግስት ላይ አለውን ካልሻርክ እሱን መናገር ወንጀል አይደለም እሱን ለመናገር ክፍያ አያስፈልግም እስቲ ማን ነው ሀድያ በክልል እንዲደራጅ ይማጅን ሀድያ በክልል ሊደራጅ ብሎ ሊከፍል የሚመጣ ማን ምን ሊያገኝ ሀድያ በክልል ስተደራጀ ለሱ ምናልባት ሀድያ በክልል ተደራጅቶ ሊለማይ እንደሚችል አስቦ የሚከፍል ካለ ጥሩ ነው ሀድያ ይቅርታ አርጉለኝ ኔትወርክ ኔትወርክ ያስቸገረ ስለሆነ ነው የተቋረጠው አጠር አድጊ ሀሳብን ይጨርሳለሁ አድያ በክል እንዲደራጅ የሚከፍለንም የለም የመጥፎ ሀሳብም የለብንም እና ታዲያ ለምንድን ነው በየጊዙ ሳይስረቻችሁ ክልል ክልል የምትሉት የምትሉን ካላችሁ በየጊዙ ሳይስረችን ክልል ክልል የምንለው በመጀመሪያ በክልል ቀደም ሲል የተደራጁ ብሄር ብሄረሰቦች ወይም ብሔሮች በኢትዮጵያ ላይ ትልቅ ስም እንዳላቸው ትልቅ ስፍራ እንዳላቸው ትልቅ የኢኮኖሚ አቅም ተካፋዮች እንደሆኑ ትልቅ የፖለቲካ ፓወር ተሸካሚዎች እንደሆኑ ባህላቸው ቋንቋቸው ማነታቸው ታሪካቸው በደንብ ታውቆ ሰፍቶ ከነሱ አልፎ ለእኛም ጭምር ደርሶ ቋንቋቸውን እኛ እንድንናገር ሙዚቃቸውን እንድንዘፍን ባህላቸው እንድንኖር እየተደረገ እስከዚህ ድረስ ፓወርፉል ሲሆኑ አይተን ብቻ ሳይሆን ይሄ ነገር ደግሞ ስለሚገባ እነሱ እንኳን ባይደራጁ ባይፈልጉ ምናልባት ህዝብ ራሱን በራሱ ማስተዳደር ስላለበት አንድ ህዝብ መተዳደር ያለበት በአካባቢው ባህል በአካባቢው መልካ ምድራዊ አቃመጥና ተፈጥሯዊ ሁኔታ በክላይማቲክ ኮንዲሽን በቋንቋ በባህል በታሪክ በሰና ልቦና በዚያ ነው መተዳደር ያለበት ስለዚህ ከኛ ባህል ውጭ የሆነ ከእኛ አካባቢ ባህል መልካምድረ ቀመት ኮንዲሽን ወይም ሁኔታ ከምግብ ባህል ከስና ልቦና ከታሪክ ከሁሉ ነገራችን ውጭ የሆነ ሰው እኛን ሊያስተዳደር ቢቀመጥ ጥያቄያችንን አይመልስም ፍላጎታችንን አይረዳም እኛም እሱን አንረዳውም ማለት ነው ስለዚህ ራሳችን በራሳችን ስናስተዳድር ግን ከዙ አካባቢ የሆነ ከኛው የሆነ ከኛው ባህል የሆነ ከኛው ማንነት የሆነ ከኛው ታሪክ የሆነ ከኛው ስነ ልቦና የሆነ ይህንን አየር የሚተናፍስ በዚሁ አካባቢ የሚኖር ሰው ሲያስተዳድር በቋንቋ ሲያስተዳድር በባህል ሲያስተዳድር ተግባብተን ማልማት መለወጥ ማደግ እንችላለን በሞግዝት ስንተዳድር ግን አሁን ደቡብ ክልል ላይ ወይም አሁን አዲስ የተመሰረተ ባለው ክላስተር እንደሚባለው አይነት ላይ ስንተዳደር ወይም ስንጨፈለቅ ከአድያ ፕሬዚዳንት የሚሆን ከጉራጌ ወይ ከወላይታ ወይ ከስልጤ ወይ ከአላባ ወይም እዛ አካባቢ ላሉ ሰዎች አድያን እንደሚረዳ እነሱን አይረዳቸውም ስለዚህ እዛ አካባቢ ላሉ ሰዎች በሞግዝት መተዳደር ነው እሱ ባልወከሉት ባልመረጡት በማያውቁት ሰው ማለት ነው እሱም ደግሞ ያልመረጠውን የማያውቀውን በቋንቋ በባህል በታሪክ በተለያዩ ነገሮች የተለየውን ህዝብ ለማስታደር ይሄዳል ማለት ነው ይሄ ልክ አይደለም ልክ አይደለም ይሄ ማማወቂያ ነው ወደ ዋናው ጉዳይ ሲንገባ አንድ ህዝብ ልክ ኢትዮጵያ ውስጥ አማራ አውሮሞ ትግሬ አፋር ስዳማ ሶማሌን እንደምትመለከቱት በክልል ትድራጅቶ ካልሆነ በዚያ በአንድ ራሱን ችሎ በክልል ካልተደራጀ እያልኩኝ ነው በብዙ ክልል የሚለው ቃል አደለም እኮ ሀዲያ ክልል እና ደቡብ ክልል ሁለቱም ክልል ናቸው ብደራጁ አሁን ደቡብ ክልልና ኦሮሚያ ክልል ሁለቱም አንድ ንሉ አንድ ናቸው ምን ይለያቸዋል ኦሮሚያ ክልል የኦሮሞ ነው ኦሮሞ ቋንቋ የስራ ቋንቋ የሆነበት ነው ኦሮሞ የሚከበርበት ነው የኦሮሞ ባህል ማንነት ታሪክ የሚታወቅበት ነው በኢኮኖሚ ከሀገሪቱ ከፌደራል መንግስት ጋር ቀጥተኛ ግንኙነት እያደረገ በቂ የሆነ ሪሶርስ በቂ የሆነ በጀት። ሚመደብለት ጥያቄዎች በፍጥነት የሚደመጡለት ና የሚመለስለት ክልል ነው ኦሮሚያ የለ ኦሮሞ ደቡብ ላይ ስትመጣ ግን የሀድያ አደለም የወላይታ አደለም የጉራጌ አደለም የምን አደለም የማንም አደለም ጥቂት ባለስልጣናት በመንግስት ይህን ህዝብ አንገት ዝቅ አድርጎ ማስገዛት የሚችሉ አፈቀላጤዎች የሚቀሙ ህዝብ አንገቱን ተፍቶ የሚኖርበት ክልል እንጂ ወይ አዲስ ቋንቋ የስራ ቋንቋ አይደለም ወይ ወላይተኛ አይደለም ወይ ግር የሚገርመው ሁሉ ህዝብ ክልል ውስጥ እያለ ከህዝቡ አንድም የስራ ቋንቋ የለም የሚገርመው ማለት ነው ቢኖርም ደግሞ ሌሎች ህዝቦች አያዳምጡም ለምሳሌ ጉራግኛ የስራ ቋንቋ ቋንቋ ቢሆን ወላይታ የማይሆን ነው ክልል የምለው ቃል አደለም አደራጀቱ ስትራክቸሩ ምንድን ነው ውስጡ ነገር ምንድነው ሲባል እጅግ በጣም አደገኛ ህዝቦች አንገታቸውን ቀና አድርገው በቋንቋቸው የተደራኙ ጥያቄያቸውን የሚያዳምጥላቸውን አካል አገኝተው ምላሽ እያገኙ እየለሙ ከጥንት ጀምሮ የመጣን ባህል ታሪክ ቋንቋ ክብረው እንደ ህዝብ ሰፍተው እንዳይኖሩ የሚከላከል ነው ይሄ ተጨፍልቆ መተዳደር ስለዚህ በክልል የምንደራጀው ሀድያ ብሔራዊ ክልላዊ መንግስት ቢደራጅ ቋንቋችንን እስከ ክልል ድረስ እስከ ዞን ድረስ አይደለም እስከ ክልል ድረስ መጠቀም እንችላለን አሁን ላይ አደይሳ በዞን እንኳን ተጠቃሚ አደለንም ማን እየተጠቀምን ለጽሁፍና ለንግግር እሱን ማን ከለከለ ልትሉ ትችላላችሁ ግን ማንም ባይከለክልና ብንጠቀምም ከዞን አልፈን ማሄድ አንችልም በአደይሳ ለክልል ስንሄድ ግን ወደ አማርኛ እንገባለን ማለት ነው ሀዲያ በክልል ብደራጅ ኖሮ ወይም ብደራጅ ክልል ድረስ ክልሉ የሀዲያ ስለሆነ ሀዲያዎች ስለሚመሩት የሀዲያ ህዝብ በቋንቋ በሀዲሳ መግባባት ይችላል በሀዲሳ መዳኘት ይችላል ፍርድ ቤቶች ተቋማት አገልግሎትን በሀዲሳ ይሰጣሉ ስለዚህ እስከ ክልል ድረስ ብዙ ነገር ኢትዮጵያ ውስጥ በነገራችን ላይ ይ ፓወር ዴሊጌሽን ፌዴራሊዝም የሚባለው እንግዲህ ፓወር ዴሊጌሽን ያለበት አስታደራዊ ስርዓት ማለት ነው ስልጣን በፌደራልና በመንግስት ነው በክልል ተከፍሎ የፌዴራል መንግስት የተወሰነ ስልጣን ይዛል ሌላውን ለክልሎች ይሰጣል ክልሎች ራሳቸውን በራሳቸው ያስተዳድራሉ ማለት ነው ሙሉ ነገር እዚህ ክልል ላይ ያልቃል ማን ነው ሀዲያ ወደ ፌዴራል የሚሄደው ያው ለአንዳንድ ጉዳዮች ነው ለጥቂት ጉዳዮች አሁን ላይ ግን አድያ ክልል ባለመሆኑ ከዞን አልፎ በማያውቁ አማርኛ ላልወከለው ሰው ልጣራ አቤት ልል ሌላ ቦታ ይሄዳል አይደመጥም ምላሽም አያገኝም ተገፍቶ ተቀምጧል በዚ ይቀጥላል ማነው ክላስተር ላይ ከተደራጀንም። ራሳችንን በራሳችን እንድናስተዳድር ክልላችንን መስረተን እዛው ክልላችን ጥያቄዎቻችንን ጥያቄዎቻችን ሶልቭ እያደረግን ከፌደራል መንግስት ጋር ቀጥተኛ ግንኙነት እያደረግን እና በቂ በጀት የተመደበለን በቂ ትኩረት ተሰጥቶን ድምጻችን ተሰምቶ መኖራችን ታውቆ የምንኖርበት ክልል አዲያ ብሔራዊ ክልላዊ መንግስት ነው ለዚህ ነው የምንታገለው ክልል ብለን ስለዚህ ለእኛ የሚከፍለን ወይ ደግሞ የሚያሳብድን ጉዳይ ወይ ሁኔታ የለም የሚከፍለንም የለም ስተንም አይደለም በክልል ካልተደራጀን አንዳንድ አሁን አብዛኛዎቻቸው ሚውራን የምትባሉት አዋቂዎች የምትባሉ ትላልቅ ሰዎች የምንላቸው ሰዎች ዝም የምትሉት ክላስተር ተመኝታችሁ እንደሆነ ይታወቃል እንደ ስልጥም እንደ አድያም እንደ ከንባታም እንደ ክላስተር ግን የሚያመጣውን ችግር ሊንገራችሁ ክላስተር አሁን ላይ ጉራጌ የተቃወመ ነው አድያ የተቃወመ ነው ስልጥ የተቃወመ ነው ሁሉም በአቅሙ የተቃወመ ነው የሚዲያ ሽፋን ልዩነት አለ እንጂ የክላስተርን ሁሉም የተቃወመ ነው ገና ሳይደራጅ እኮ ሁሉም የተቃወመ ያለው አሁን እንደ አንድ ማህበራዊ ሳይንስ ባለሙያ እንደ ታዳጊ ባለሙያ እንኳን እንደ ውስጥ ፕሪዲክት ከፊት ለፊት ሊመጣ ያለው ነገር ፕሪዲክት እናርግ አሁን በክላስተር አንድ ላይ ይደራጁ የሚባሉ ህዝቦች ኦልሞስት ኦል እየተቃወሙ ነው ሁሉም ሁሉም ማለት በመቻል መልኩ ይሄ ልክ አይደለም አንፈልግም ጥያቄያችን ይሄ አይደለም ብሎ እየተቃወሙ ነው በዚህ ላይ ተደራጅተን ብንቀጥል አንደኛ ቀደም ምስልን በተቃውሞ ስለተደራጀን አብረን የመቀጠል ሁኔታ አደገኛ ይሆናል ማጉረምረም ይበዛል አለመደሰት ይኖራል ፕሬዝዳንት ከማን የሚል ጥያቄ ይቀጥላል ከሀድያ ከሆነ ለሀድያ ጠቀመ ሀዲያን እንዲያደረገ ተገብቶ እንኳን ለሀድያ መንገድ ተገብቶ እንኳን አንድ አሁን መንገድ የሚባል ነገር የለንም እንደ ሀዲያ አሁን እንዳጋጠሚ ክልል ክላስተር ክልል ሰባት የሚብትሉት ሆኖ ከሀዲያ ፕሬዝዳንት ቢመጣ ስለሌለ ሀዲያ ለስለለለ መንገድ ቢሰራ ሲልጤ ጉራ በዛ በዚህ ያሉ ሁሉ ለሀድያ ፕሬዝዳንቱ በቃ ለሀዲያ ብቻ ከጉራጌ መጥቶ ደግሞ እንደ አጋጣሚ የሆነ ሆስፒታል ነገር ጉራጌ ላይ ሄዶ ቢያስመርቅ ቀሪ ሁሉ ነው የሚያግሮመረሙ በአመራር በኩል ለምነሳው ችግር ህዝብ ሰላማዊ ህይወቱን የሚመራ ተጋብቶ ተዛምንዶ ተገበያይቶ በሰላም ገብቶ የሚወጣ ህዝብ ሌላ ችግር ውስጥ ይገባል ሌላ ግጭት ውስጥ ይገባል ሰጣ ገባ ውስጥ ይገባል አሁንም የተመለከታችሁ ነው ብራገን ከውሳና አስወጡ የተባለ ነው አዲያን ከቡታጅራ ሰጡ የተባለ ነው ከምባታን ከአላባ ሰጡ አላባን ከምባታ ነገሮች ከአሁኑ ተጀምረዋል በክልል ግን መባላት ነው መባላት ነው ይሄ ላይ ቀደም ደቡብ ስለተባለ ሌሎችም እስከ ጥግ ስለሆነ ሰው የታገለም ቢሆን ዝም ብሎ አሁን ላይ ግን ይሄ ስድስትን አምጥቶ ለጥል እንድመች ማስቀመጥ ማለት ነው ከባለስልጣናት ሹመት አንጻር ከፕሬዝዳንት ከፕሬዝዳንት ጀምሮ ማን ፕሬዝዳንት ይሆናል የት መቀመጫ ከተማ ይሆናል እነማን የትኛውን ሴክትር ይዛሉ ለማን የትኛው አይነት የልማት ስራ ይሰራል የሚለው ከአሁኑ ውጥረት ያስነገሰ ጉዳይ ነው ስለዚህ ወደፊት ይህ ደግሞ ከፍተኛ ግጭትን ይዞ ነው የሚመጣው ከግጭት አንጻር ነው የተመለከትኩት ሁለተኛ ከቋንቋ አንጻር ስንመለከተው በየትኛውን ቋንቋ ነው የምንጠቀመው እስቲ ለማርኛ እንድንጠቀም ነው ፑሽ የተደረግኛል ነው አህዳዊያን እጃቸው ስላለበት ነው ይህንን ነገር ይነገር ገፍቶ እንዲሄድ እያደረገ ያሉት ተሻገር ከዚ የክልል ጥያቄ ሳይመለስ ቀርቶ ሀድያም ከንባታም ጉራጌም ሲልጤም ይግባኝ አስገብቶ ነበር ለፌዴሬሽን ምክር ቤት አገኘው ተሻገር የሚመራበት ምክር ቤት ማለት ያ ፌዴሬሽን ምክር ቤት አገኘው ተሻገር ሲመራ የክልል ጥያቄ ቅሬታ ተቀብሎ ምንም ነገር ሳይተነፍስ ሁለት ዓመት ቆይቷል ነገር ግን አሁን ተጨፍልቆ ብሄር ብሄረሰቦች ለሰባት ለስምንት ለ8 እየሆኑ ይደራጁ ሲባል ወዲያው ምላሽ ይሰጣል ጥያቄያቸውን አድርሰዋሉ ብሎ መቶ ሚዲያ ላይ ፋና ኢቢሲዩ ምናምን ሱን ይዘግባል ለምንድ ነው ቀደም ምስል የክልል ጥያቄያችንን ሳይመለስ ስቀር የገባ የቅሬታ ለተለ የክልል ጥያቄ ሳይመለስ ቀርተዋል ተብሎ ይግባኝ የተጠየቀ አለ ለፌዴሬሽን ምክር ቤት ጉዳዩን እንዲያስፈጽም ያንን ለምንድነው በፋና ዋቲኮል በኢቢሲ በዋልታ እንድዘገብ አድርገው ለምንድነው ነው ምላሽ ቶሎ ያልተሰጠው አያችሁ ያን ጊዜ የክልል ጥያቄ ሲባል ጆሮ ደፍኖ ቆይቶ አሁን የጭፍለቃ ወይ ከአንድ ደቡብ ወይ ወደ ሌላኛው ደቡብ ሲባል በፍጥነት መቶ በአጭር ጊዜ ምላሽ እንሰጣለን ሆ ክልል ሲባል ምላሽ እንሰጣለን አማርኛ የምናገር ክልል ፈጠርነ ምላሽ እንሰጣለን ቶሎ እናደራጃለን አዲሳ የምነገር ክልል ተብሎ ለገባው ቅሬታ ወይም ይግባኝ ግን አንድ ነገር ሳይተናፈስ ቆየ ዋስ ቢሃይንድ ዚስ በዚህ ለምንድ ነው አለ ብላችሁም ታስቡት በዚህ ምንድነው ያለው አዳዊ ክልል መፍጠር የእናገኘው ተሻገር የኢህዳዊያን ምኞት ነው የአድያ ህዝብ የኮራጌ ህዝብ የሌሎች ህዝቦች በግል ቋንቋቸውን ባላቸውን ያሳደጉ ራሳቸውን ችሎ እንዳይኖሩ ለማድረግ ታስቦ ነው ማይኖሪቲ እንዲሆኑ እንዲቀጥሉ እነሱ አንድ ስም ሰጥቶናል የበታቾች ናቸው ትናንሽ ናቸው ትንሽ ናቸው አናሳዎች ናቸው የሚል ስም ተሰጥቶናል እኛ ናሳ ሳልንሆን ከምን እንዳነስን ከማን እንዳነስን በምን እንዳነስን ሳይነገር ከምን እንዳነስን ከማን እንዳነስን በምን እንዳነስን እንዴት እንዳነስን ለምን እንዳነስን ሳይነገር ስለጨፈለቁን ብቻ ዝም ስላል ትናንሽ ስለሆኑ ነው አቅም ስለላቸው ነው ያሉት ብለው አናሳዎች ብለው ከሀዲያ ስትል እኮ እኔ አሁን ሰሞውን አንድ ጎንደር ላይ ልገሉ የነበር ልጅ ያጫወተኝ ነገር በጣም ያሳዝናል እዚህ ሚዲያ ላይ በማውራት ተስተኛ ባልሆንም ልጁ ብዬ አረተው እኛ እና ጀምሮ የተጋባ ነው የተዛመደ ነው ዘራ ንግስት እና እንደዚህ እንደዚህ እኔም አንተ አናሳ አንተ እንዲሆንክ አንተ ፉጋ አንተ ደሞ ከኛ ልታገባ አሰብክ ማን ነው ከና አንተ ያገቦ አንተ ከኛ ልታገባ ተደፋፈርክ አሉኝ በፊት እኔ ስለዚህ ስለናንተ ትግል ብዙ ምን ነበር አሁን ግን ካፋይም ብሎ ትላንት አንድ ሰው ነበርና ወጭም እንደማል ዋሽ ታስባላችሁ ምንድነው እንደዚህ እየታሰበ እንድንቆይ ነው አሁን ለልጆቻቸው በአካባቢያቸው እንዴት እኛ እንደሚረዱ ነው የሚያመለክተው ፉጋ ፉጋ እንኳን አይባልም እኮ እሺ ፉጋ የምለው የሸክላ ሰራተኞች የሚጠሩበት ስም እንኳን ሊሆን ይችላል ትክክል ባይሆንም ሸክላ ሰራተኞች የምለውም ደግሞ አይገልጻቸውም ምናልባት ሂስቶሪያቸው ተጠንቶ ብሄር ከሆኑ እንደ ብሄር ሌላ ከሆነ ሌላ ሊባል ይችላል አሁኑ ፉጋ የምለውን በኮቴሽን ሊጠቀም ፉጋ ናቸው ባህሪያ ናቸው አናሳ ናቸው ትንኝ ጥዬ ናቸው አላዋቂ ናቸው ሌላም ሌላም የተባለ ዝቅ ያለ ነገር ሁሉ ከኛ ጋር ይያያዛል የሚያስጠላ ነገር ሁሉ የሚያንገሸግሽ ነገር ሁሉ ከኛ ጋር ይያያዛል በዚህ ቸገር ግን እኛ በምንም ሳናንስ ልጆቻችን በየጦር ሜዳ በየዳር ድንባሩ አማራ ለመፈጠረው ችግር ኦሮሞ ለመፈጠረው ችግር እዚ አማራና ኦሮሞ አካባቢ ትግራይ አካባቢ ለመፈጠር ጦርነት ደሙን ደማቸውን እያፈሰሱ አጥንታቸውን እየከሰከሱ አሉ ልጆቻችን በርካታ የአዲጃም ሆነ በዚያም በደቡብ ክልል ውስጥ በጭቆን ቀንበር ከተያዙ ብሔሮች የተነሱ ምሁራን ለሀገሪቱ በከፍተኛ ደረጃ በህክምናው ዘርፍ በፖለቲካ በማህበራዊ በሁሉ እያገለገሉ ይገኛሉ ከእነዚህ ህዝቦች ከፍተኛ ምርት በከፍተኛ ደረጃ የስንደ ምርት የሙዝ ምርት የፍራፍሬ አትክልት ጥራጥሬ ይህል ለሀገሪቱ ገባ ይቀርባል ሀገሪቱን በማረጋጋት የዋጋ ገሽበትን ከመቀነስ በተለያዩ ከተለያዩ ነገሮች አንግል ብንመለከት ከፍተኛ አስተዋጽኦ እያደረገ ያለ ህዝብ ሆኖ የምንነገረው ግን አናሳ ነው የተናቀ ነው ትንሽ ነው ተብሎ ነው ለዚህ ነው ክልል አይገባም ይተባል ያለው ከዚህ ወጥ ነጻ እንዳትሆን ነው ቀና አድርገ ፕሬዝዳንት ፕሬዚዳንት ከኦሮሞ ፕሬዚዳንት ጋር የአዲያ የጉራጌ ፕሬዚዳንት ከአማራ ፕሬዚዳንት ጋር አንድ ላይ አቢስ የሰባስባቸው ተቀምጦ አማራ ክልል ኦሮሚያ ክልል አዲያ ክልል ጉራ ክልል እንዳይባል እኮ ነው ትንሽ ለማድረግ ነው የምፈለገው ለዚህ ነው የክልል ጥያቄያችንን የሚቃወሙት እኛ ደግሞ የምንደግፈው ይሄ ነገር መሆን ያለበትም እኛ አንገታችንን ቀና ማድረግ አለብን ኢትዮጵያ ውስጥ በክልል ከተደራጁ ቢሮዎች በቁጥርም መቁጠር ትችላላችሁ አናንስም ከአንዳንዶች እንበልጣለን። ለምሳሌ የአዲያ ህዝብ ከትግራይ ከአፋር ሀራሪ ቤንሻንጉል ጋምቤላ ከነዚህ ህዝቦች በቁጥር ይበልጣል እና ከሲዳማ ከኦሮሞ ከአማራ ጋር መባት ፕላስፎርም አይነት ይኖረዋል ኢኮኖሚውም የመሬት ስፋቱም ኤቭሪቲንግ ሪሶርሱም ሂማን ሪሶርስ ጭምር ማለት ነው አለ በበቂ ቋንቋው አለ ታሪክ አለ ባህል አለ አቅም አለ ለምንድን ነው በክልል የማይደራጀው ምንድን ነው የሚከላከለው ለዚህ መናገርንስ ህገ መንግስቱን መብት ሰጥቶን ህገ መንግስቱ ላይ እንኳን ባይጻፍ እኮ ህገ መንግስት ተሽሮ ይሄ ነገር መግባት አለበት ብለን እንታገላለን እኮ ህገ መንግስቱ ላይ ስለ ክልል ባይጻፍ ኖሮ ወይ የሌለ ቢሆን እኛ ብሔር ብሔረሰቦች ራሳቸውን ማስተዳደር የሚችሉበት ህገ መንግስት ታዊ ስርዓት መዘርጋት አለበት ብለን እንታገል ነበር ፎርቹኔትሊ ህገ መንግስቱ ላይ አለ ስለዚህ ያይካፈር ብለን ነው የምናገረው ይሄ ወንጀልም አይደለም ሌላ ክፋት ማሰብም አይደለም ታሊኮም አይደለም ታሊኮም ቢሆን መልካም ታሊኮ ነው የሚሆነው እንጂ መጥፎ ታሊኮ አይደለም ለዚህ የሚከፍለንም የለም ይሄ ነው በክልል ለመደራጀት እንድንታገል የሚያደርገው ና በየገዞ ሳይዘራችን ክልል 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 እንድንል የሚያረገን ይሄ ጥቅም እንዳያመልጠን ና ጉዳት እንዳይመጣ ነው ዛሬ ጉራጌ ላይ ተገኘን ስንል ከአዲስ አበባ እየመጣን መንገድ ላይ ወርደን ነው ዛው ወታጀር አካባቢ ወርደን እንጂ ቀጥታ ለዚህ ጉዳይ ልንታጠቅ ወይ ልናስታጥቅ ወይ ጉዳይ ሄደን አለም ወርደን ምንድነው ፍላጎታችሁ ስ ከክልል ጋር ተያይዞ ብለን ያገኘውን ሁሉ በዚህም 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 ጠየቅን ወታጀር አካባቢ ሁሉም እኛ በክልል መደራጀት የምንፈልገው ወሳና ማሄድ አንፈልግም ክላስተር ምፈልግም ይላሉ እኛም እንደዛ ሆነ አንፈልግም በክላስተር መደረጃ ተንፈልግም ሌሎች መጥቶ እዚ እንድጭፈለቁ አንፈልግም ይህንን ሁኔታ ጽፈን አስቀምጠን አበርካቶች ተቃውማቸው በአድያ በኩል የሚሰማው ተቃውሞ ሌሎች እንዳይመጡ ብሄር ብሄረሰቦች እንዳይመጡ መከልከል የሚሉ ሰዎች መሆኞች አሉ ብሄር ብሄረሰብ ካልመጣ አድያ ራሱን ችሎ አይቆምም ያለው ማን ነው አድያ በታሪክ ከሽመት ለበለበበለጠ ታሪክ ውስጥ ብቻውን ክርስቲያኑን ኢምፐር ሲታገል ጉራጌ አግዞት ነው እንዴ ወይ ከምባታ ወይ ሲልጥ አግዞት ነው እንዴ ሀድያ እስከ ዛሬ በሰውና በእንስሳቱ በኢህሉ የሆነ የሚመጣን ወረርሽኝ ሲከላከል ከፍተኛ የከብቶችን መቶና ሺህ በማስቆጠር የእርባታ እንቅስቃሴ ሲያደርግ ኢንሰርች of rsn lan r ላi s ላይ ስቶክስ ሲፈልጉ ሲዞሩ ለከብቶቻቸው ዋና ሳር በመፈለግ ከቦታ ቦታ ሙቭ ሲያደርጉ ታሪክ ሲገነቡ በዛ መሃል ቶርነት ሲገጥሙ በዛ መሃል ጠላትን ድባቅ ሲመቱ በዛ መሀል እርሻ ሲሰሩ በዛ መሃል ከብቶችን በቁጥር ሺህ እና ከዛ ባላይ ሲያስቆጥሩ ማና ግዞት ነው። በኋላ ተዘረፈ እንግዲህ በተለያዩ የመሳሪያ ልዩነት መሳሪያ ባላቸው ሰዎች የመሳሪያ ልዩ ሁሉ መሳሪያ ያለው ግን የመሳሪያ አይነት የተለያየ ነው ታይ ኦፍ ዊን ሀዲያም ወይም ከሀዲያ የገጠሙ አካላት የምታጠቋቸው መሳሪያዎች አሉ የነዛ መሳሪያዎች ልዩነት ሀዲያ አንዳንድ ጊዜ ሉዝ እንዲያደርግ አድርጎ ሊሆን ይችላል ግን ብቻውን ነበር እስከዛ ሊሆነውን ሰርቫይቭ ያደረገው ሰርፕራይዝ ኤትኒክ ግሩፕ ሰርቫይቭድ አውት ኦፍ ዚስ ናው በዜላ ወደብ ሰባት ብሔሮች አሉ ከእነዛ ብሔሮች ብቻውን ሌሎቹ ተሰልቅጠዋል በሌሎች ውስጥ ተበልጠዋል ወይ ጣፍተዋል ወይ ደግሞ ሌላ ስም ይዘዋል አድያ ግን እስከ ዛሬ ስሙን ይዞ ማነት ታሪኩን ይዞ የቆየ ህዝብ ነው በማንም ድጋፍ የቆሚ አይደለም ማለት ነው ስለዚህ አድያ ጉራጌ ካልመጣ ስልጤ ካልመጣ ማይለማ ማያድግ ራሱን ችሎ ማይቆም አይነት አድጋችሁ የምትናገሩ ደካሞች አልፎ አልፎ ትታዩኛላችሁ እና በጣም ነው ምንቃችሁ ሌላው ደግሞ አድያ እናንተ ካልመጣችሁ ማይለማ የሚመስላችሁ አጎራባጅ ህዝቦች ላይም መስተካከል ሊደረግ ይገባል ስልጤ ካልመጣ ጉራ ካልመጣ ከንባታ ካልመጣ አድያ ሆኖ መቆም የማይችል አድርጋችሁ ማሰብ የለባችሁም የአድያ ጎረቤቶች አድያ ራሱን ችሎ የሚቆም ህዝብ ነው ፈቃድ ያለሰጠው መንግስት ነው ህገ መንግስት ላይ ለህዝቦች ወይም ለዜጎች የተሰጠው ለብሔሮች የተሰጠው መብት እንዳይከበርለት ያደረገው መንግስት እንጂ ያ መብት ቢከበርለትና በክልል ብደራጅ ውሳናን ማከል ያደረገ ሀድይ ስራ ቋንቋ የሆነለት ክልል ብደራጅ ሀድያ ከራሱ አልፎ ለአጎራባች ህዝቦች ለሀገር የሚተርፍ ትልቅ ህዝብ ነው ይህን ማውቅ አለባችሁ ከዚህ በሰለለ ደግሞ አትንጡ ስንል ለጋ ብቻ መምጣት ትችላላችሁ ለንግድ መምጣት ትችላላችሁ እንደተለመደው ለሀዘንና ደስታ ለመጋራት ለትምህርት ለህክምና ለሌሎች ሁሉ ደርሶ መልስም ለመኖርም መምጣት ትችላላችሁ ነገር ግን በክልል ከሀድያ ጋር ለመደራጀት ለዛውም ደግሞ ሌላ አማርኛ የምንናገርበት ክልል ለመመስረት በአቅጣጫ የምንጠራበትን ክልል ለመመስረት አትምጡ እንደገና ደግሞ ሀድያ ብሔራዊ ክልላዊ መንግስት ውስጥ ለመቀላቀል ከፈለጋችሁ ይቻላል ሀድያ ብሔራዊ ክልላዊ መንግስት ስልጤም ታሪኩ የሃዲያ ነው ከሃዲያ ጋር ነበር ነው ሀላባም ሀዲያ ነው ቀቤና ማረቆ ከምባታ ዙሪያ ላይ ጨምሮ እነዚህ በታሪክ ጃንጄሮ ያው ናቸው በታሪክ ስለዚህ ብሔራዊ ክልላዊ መንግስት ጉራጌ ብሔራዊ ክልላዊ መንግስት መደረጀት ናቸው ይህን ካመናቸው መምጣት ይቻላል ግን ብሔር ብሔረሰቦች ስለዚህ በጣም አደገኛ ነው ማሰብ አለባቸው በዚህ ላይ ለዚህ ነው እኛ ክልል እያለን የምንጮኸው ስለሰማቸውኝ እጅግ አርጌ እያመሰገን እንደ በሀዲሰ ላ በአማርኛ መናገራችሁ እኛ የጉራጌ ክልል እንደግፋለን የስልጥንም እንደግፋለን ክልል መሆን የምንፈልግ ማንም የክልል ጥያቄ ጠየቀ ሁሉ ይክ በክልል እንዲደራጅ እንፈልጋለን ይህ ማለት ግን አንዳንድ የቃቤና የማረቆና የወላኔ ልጆች እንደምታስቡት እኛ ጉራጌ ክልል እንዲሁን እንደግፋለን ብለን እንደ አንድ አድያ ከቤራ እኔ ስናገር ሌሎችም ስናገሩ እናንተ ማረቆ የማረቆ አድያ የቀቤና አድያ የወላኔ አድያ በጉራጌ ክልል በጉራጌ ክልል እየተጨቆነ ይኑር ማለት አይደለም ማን ነው እዛ ምን ተወትፋቸኋል እን በወስፍ አልተሰፋቸውም እኮ መብታችሁ ኤክሰርሳይዝ ማድረግ የእናንተ ነው በግል መደራጀት ትችላላችሁ ልዩ ዞን ማሆን ትችላላችሁ በፈለጋችሁት በኦሮሚያ ይሁን በሀድያ ይሁን ልዩ ዞን መሆን ይቻላል ጂኦግራፊ እንገናኝም የሀያ እኔ እኔ ፓርት ኦፍ የሆንኩበት እኔ አባል የሆንኩበት እኔ አሁን ልጅ ነኝ ባዳዋቾ ከዚህ ከሆሳናን አድርጎ ካለው ከተቀረው ከህድያ ጋር በጂኦግራፊ አይገናኝም መሀል ላይ ከንባት አለ መሀል ላይ አላባ አለ ምናልባት የአላባ አልያነት ካልተገደ ነው ካልተሻረ ነው አንድ ላይ ልንሆን ምን ይችላል ጋር አንገናኝም ከሶሮ ጋር አንገናኝም በምንም አንገናኝም እኮ ድንበር አያገናኙ ከዚህ አድያ ጋር ሪስፔክቲቭ ኦፍ ቲስ ዋትኮል ባውንደሪ ሳይኖረን ክልል መሆን ይችላል ማለት ዞን መሆን ይችላል አንድ ላይ ከሌሎ አድያ ጋር ማለት ነው ስለዚህ ባላችሁበት ሆናችሁ በታሪክ በባህል በስነ ልቦና በፍላጎት አንድ ከሆናችሁበት ህዝብ ጋር መደራጀት መዋቀር ትችላላችሁ የግድ ጉራጌ ክልል ስለሆነ ቀቤና ከጉራጌ ጋር ክልል ይሆናል ጎላኔ ክልል ይሆናል ማርኦ ክልል ሆ ማለት አደለም እነዚህ ወጥተው ቀሪ ጉራጌ ክልል መሆን እንድችል መቃወሙ እኳ አትችሉም ማረቆ ማለት የሚችለው እኔ ከጉራጌ ጋር ሊደራጅም ነው በ ራይት ኔትወርክ ነው እና ጨርሻለው ማረቆ ከጉራጌ ጋር አልደራጅም ማለት ይችላል ጉላጌ ክልል ሁን

ለምንድነው ነው መቃወም ያለበት ጂኦግራፊን ይዛችሁ የእናንተን መሬት ይዛችሁ የእናንተን ታሪክ ይዛችሁ የእናንተ የሆነው ነገር ይዛችሁ ማውጣት የምትችሉ ከሆነ የቀሪው ቀሪው ጉራግነኝ የሚል አካል በጉራግ ክልልም ሊደራጃ አለ በዞን ሊደራጅ አለ በልዩ ወረዳ ሊደራጃ አለ መብታቸው ነው የትኛውን ብሄር የትኛውንም ብሔር መብት መጋፋት የለበት እኛ ከዚህ ፕሪንሲፕል አንጻር ነው የጉራገንም ክልል እንደግፋለን የምንለው የከንባታንም የወለጣንም የስልጠንም ማንም ክልል እንደግፋለን የምንለው ከዚህ ፕሪንስፕል አንጻር እንጂ ማረቆ እንዲጎዳ ቀቤና እንዲጎዳ ወለኔ እንዲጎዳ ፈልገን አይደለም ገብቶች ያልኩት ስለዚህ የህድያ ብሔራዊ ክልላዊ መንግስት እውን እንዲሆን ሁላችሁም የህድያ ልጆች ያላቸው ታገሉ ተሸጉዳችሁ የክልልን ትግል ያቆማችሁ ወደ ትግላቸው ተመለሱና ትግላቸውን ቀጥሉ ከዚህ ውጭ ያለ መንገድ ሁሉ አያዋጣም አያዋጣም ይሄ እውነት ነው ሴቶችም ወንዶችም በዚህ ትግል ላይ ተቀላቀሉ የምናደርገው ትግል ደግሞ ሰላማዊ ነው አንዳንድ ሰዎች የመንግስትን አቅጣጫ እንትን ልል የምትሉ ሰዎች ይሄ እኮ የመንግስትን አቅጣጫ ምንም ማለት አይደለም ህግ መንግስት የተቀመጠውን ህገ መንግስት የመንግስት ህግ ማለት ነው የራሱ የመንግስት ህግ ነው ድሮይኔ አባት ሱሪ ገዛለ ብሎኝ አንዴ በቃ ሱሪ ይገዛል መስከረም ላ የአሁደ ሱሪ ይገዛል ካለኝ የአሁደን ጠብቄ ለአሁደ ሱሪ ይገዛልል ብለኛል ግዛለኝ ብዬ ጠይቃለሁ ምን ጠያ ተሰራው ልክ እንደዛው ህገ መንግስት ላይ አንቀጽ 47 ላይ በተቀመጠው አግባብ የክልል ጥያቄያችን ይመለስ ብለን ስንጠይቅ መንግስትን እየደገፍን መንግስት ያለውን ይፈጽም ብለን እየጠየቅን እንጂ እየተቃውምን አይደለም አንዳንድ የመንግስት ቅርቦች ባላደራዎች ባልደራሶች ወረኛ መልካም ምሽት ደናደሩ ላይክ አድርጉ ሼር አድርጉ ኮሜንታችሁን